ሰላም ሰላም ድና የተከበራችሁ የዩቲዩብ ቻናል ቤተሰቦች እንደምን ቆያችሁ እንደምን ሰነበታችሁ ጃኒ ነኝ ዛሬም እንደተለመደው በሌላ አሪፍ ፕሮግራም ተመልሼ መጥቻለሁ እስከ ፕሮግራሙ ፍጻሜ ድረስ አብራችሁኝ እንድትቆዩ ጋብዝኩኝ ለዚህ ቻናል አዲስ የሆናችሁ ካላችሁ ደግሞ ሰብስክራይብ በማድረግ እንዲሁም የደውል ምልክቷን በመጫን የቻናል ቤተሰብ መሆን ትችላላችሁ ይመቻችሁ ለርፒያና ቁጥጥር ጁላይ 26 1989 ፎንኮክስ የተባለች የ16 አመት ታዳጊ ቀን ሙሉ በስራ ቦታ ሳልፋ አምሽታ ወደ ቤቷ ተመለሳለች። ብዙ ጊዜም ስራውን የምትጨርሰው ከምሽቱ 5 ሰዓት አካባቢ ስለነበር አምሽታ መግባቷን ቤተሰቦቿ የለመዱት ነገር ነበር። ነገር ግን በዚህ ዕለት ወደ ክፍሏ ገብታ በጠዋት ለመነሳትም አላርም ቀጥራ ተኛለች። ጠዋት ላይም የፎንታና ሽት ፎን ክፍል ውስጥ ያለው አላርም እየጮህ እንደሆነ ስትሰማ አላርሙን ለማጥፋትና ፎንም ካልተነሳች ለመቀስቀስ ወደ ፎን ክፍል ታመራለች። ክፍሏ ውስጥ ከገባችም በኋላ አላርሙን አጥፍታ ፎንን ለመቀስቀስ በመትሞክርበት ጊዜ ፎን ግን ልትነሳ አልቻለችም። እናቷንም በመጥራት ያለውን ሁኔታ ሲያረጋግጡ ፎን እንደሞተች ይመለከታሉ። ለፖሊስ በመደወልም አስክሬኗ ወደ ሆስፒታል ሄዶ ሲመረመር ያስገድዶ መደፈር እንደደረሰባትና ታንቃ እንደሞተችም በምርመራ ታወቀ። በዛች ሌሊትም የተከሰተው ነገር አንድ ማንነቱ ያልታወቀ ግለሰብ በፎን ክፍል መስኮት በኩል በመግባትና ልጅቷን አስገድዶ ከደፈራት በኋላ አንቆ እንደገደላትና እንደወጣ ማወቅ ተችሏል። የልጅቷ ቤተሰቦችም ሲናገሩ በዛን ሌሊት በቤታቸው ውስጥ ምንም አይነት ድምጽ እንዳልሰሙና በቤታቸው ውስጥ ትላልቅ ኤር ኮንዲሽነሮች ስላሉት ይህ ኤር ኮንዲሽነር ከፍተኛ ድምጽ ስለሚያወጣ ውሻው ሲጮህ እንኳን እንዳልሰሙ ተናግረዋል። የፖሊስ ኃይል ባደረገው ማጣራትም ነገሩ ሆን ተብሎ ፎን ለማጥቃት ታስቦ የተደረገ እንደሆነና ይህንንም ድርጊት የፈጸመው ሰው ፎንን በቅርብ የሚያውቃት ሰው እንደሆነ በቀላሉ ለማወቅ ችሏል። ከቦታው ላይም የተለያዩ የዲኤንኤ ናሙናዎችን በማግኘት ምርመራቸውን ይቀጥላሉ። በተጠርጣሪነትም 3 በእድሜ ከፎን የማይበልጡ ወጣቶችን በመያዝ ስለ ሁኔታው ለማጣራት ቢሞክሩም ነገር ግን ምንም ማስረጃ ባለማግኘታቸው ከ8 ወር በኋላ ሊፈቷቸው ችሏል። ፖሊሶችም ፎንን የገደላትን ሰው ለጠቆመ $10,000 እንደሚሰጡ ማስታወቂያዎችን በየቦታው መለጠፍ ጀመሩ። ነገር ግን በዚህም ምንም አይነት ፍንጭ ማግኘት አልቻሉም። የፎን ጉዳይም እየቀዘቀዘና እየተረሳ መጣ። ከዚህ ጋርም ፖሊሶቹ እየተሰላቸው የመጡ ቢሆንም ነገር ግን ስራቸውን ቀጠሉ። እነሱ ያሰቡት ፎንን የገደላት ሰው በድጋሚ ሌላ ሰው ላይ ጥቃት በሚሰነዝርበት ጊዜ ይዘው ወደ ህግ ለማቅረብ ነበር። ነገር ግን ፖሊሶች እንዳሰቡት አልሆነላቸውም። ፖሊሶች የፎንን ገዳይ ለመያዝ ሲሯሯጡ ፎን ከሞተች 31 ዓመታት ተቆጠሩ። ነገር ግን የፎን ገዳይ ሊገኝ አልቻለም። የፎን ቤተሰቦችም ተስፋ ሳይቆርጡ የተለያዩ በበጎ ፈቃደኝነት ላይ ተሰማሩ። ለጋሾችን በየጊዜው እርዳታ በመጠየቅ የዲኤንኤ ምርመራውንም በማስቀጠል እንደ ኤሮፓያን አቆጣጠር በ2020 ልጅቷ ከሞተች ከ31 ዓመት በኋላ የካንሳስ ፖሊሶችና ኤፍቢአይ ባደረጉት ክትትል ወንጀሉ ሊፈታ ችሏል። የዲኤንኤ ማመሳሰሉም የሚሰራበት ቴክኖሎጂ ውድ ስለነበር የፎን ቤተሰቦች ክፍያውን ለመክፈል ተገደው ነበር። ክፍያውም ከተከፈለ ከትንሽ ሳምንታት በኋላ የዲኤንኤ ውጤቱ ይመጣል። ለፎን ቤተሰቦችም እጅግ አስደንጋጭ ነበር። የዲኤንኤው ውጤት እንደሚያሳየው ከሆነ ፎንን አፍኖ የገደላት የገዛ ያጎቷ ልጅ ዶናልድ ኮክስ ጁኒየር መሆኑን ለማረጋገጥ ችሏል። ዶናልድ በ2006 በመድኃኒት ማብዛት ምክንያት ህይወቱ ያለፈ በመሆኑ ለህግ ማቅረብ አልተቻለም ነበር። በመካከላቸውም ማለትም በሟችና በገዳይ መካከል የቅርብ ዝምድና ስለነበር የካሳ ጥያቄ ማንሳት አልቻሉም ነበር። ፍርድ ቤቱም ጉዳዩን በዚህ ዘግቶታል። ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦች ለዛሬ ያዘጋጀሁላችሁ ታሪክን ይመስል ነበር። ቪዲዮ እንደተመቻችሁ አልጠራጠርም። ሀሳብ አስተያየት ካላችሁ ኮሜንት ስላስቀምጡልኝ በቀጣይ በሌላ ፕሮግራም ተመልሰን እንገናኛለን። እስከዚያው ድረስ ቻው።